ሰላም እንደምን አላችሁ? ይህ የስምንተኛ ክፍል ሶሻል ስተዲ ዩኒት 1 ፊዚካል ካራክተሪስቲክስ ኦፍ ዘ እርዝ የሚለው ዩኒታችን ነው። በዚህ ቪዲዮ እንግዲህ የዚህን ዩኒት ሁለተኛ ክፍል እንመማራለን ማለት ነው። በባለፈው ክላሳችን እንግዲህ የመጀመሪያውን ክፍል which is about forces shaping the earth's surface በሚል ቶፒክ ስንመማር ነበረ። በዛሬው ዕለት ደግሞ እነዚህን ቀሪ ሁለት ሜን ኮንተንቶችን የምናይ ይሆናል ማለት ነው። እንግዲህ ሁለተኛው ላይ የአማርት 1.2 ኮምፖዚሽን ኤንድ ስትራክቸር ኦፍ ዘ እርዝስ አትሞስፌር የምትለው እጅግ በጣም አጭር ስለሆነች ከሶስተኛው ቶፒክ ጋር አብረን አድርገን የምንመማር ይሆናል ማለት ነው። ያ ማለት ኤሌመንትስ ኤንድ ኮንትሮልስ ኦፍ ዌዘር ኤንድ ክላይሜት የሚል ነገር ይኖረናል። ስለዚህ በአጠቃላይ በዛሬው ቪዲዮ ወይም በዛሬው ክላስ እነዚህን ሁለት ነገሮችን ያ ማለት 1.2 እና 1.3ን የምንመማር ይሆናል። ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። በየጊዜው የሚለቀቁ ቪዲዮዎች እንዳልፏችሁ የደወል ምልክቱን በመጫን ቤተሰብ እንድትሆኑ አክብሮታዊ ግብዣ ነው ማለት ነው። ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉት፣ አብራችሁ ቆዩ። መልካም ቆይታ። የመጀመሪያው እንግዲህ ኮምፖዚሽን ኤንድ ስትራክቸር ኦፍ ዘ እርዝስ አትሞስፌር የሚል ነገር አለን። እንደተለመደው እዚህ ጋር ቶፕ 5 ተርምስ የሚል ነገር አለን ወይም ኬ ተርሞች ማለት ነው። አይሮሶል፣ አትሞስፌር፣ አዮኖስፌር፣ ሜሶስፌር፣ ኦዞን። ሌላኛ ኬ ተርም አሁንም ኤግዞስፌር፣ ሜቶራይት፣ ሬር ጋዝስ፣ ስትራቶስፌር እና ትሮፖስፌር የሚባሉ ነገሮች አሉ። እንግዲህ እነዚህ ከአትሞስፌር ጋር ወይም ከከባቢ አየር ጋር የተገናኙ ነገሮች ናቸው ማለት ነው። ወይም የመሬት አትሞስፌር ጋር ግንኙነት ያላቸው ተርሞች ናቸው ማለት ነው። መጀመሪያው ኮምፖዚሽን ኦፍ ዘ እርዝስ አትሞስፌር። what does it mean atmosphere? the air that surrounds the earth is called atmosphere. the air that surrounds ያ ማለት መሬትን የከበበ አየር አትሞስፌር ይባላል ወይም ከባቢ አየር እንደማለት ነው። it is an envelope of the transparent, colorless, tasteless and odorless gas found above the earth's surface. ያ ማለት ከመሬት በላይ ያለ አስተላላፊ ቀለም የሌለው ወይም ቀለሙ የማይታይ ጣዕም የሌለው ሽታ የሌለው ጋዝ ነው እንግዲህ አትሞስፌር የምንለው ማለት ነው። ለምሳሌ አሁን እኛ በምንኖርበት አካባቢ ላይ የተለያዩ ጋዞች አሉ። ናይትሮጅን፣ ኦክሲጅን፣ አርገን፣ ካርቦን ዳይኦክሳይድ ምናምን። ግን እነዚህ ጋዞች ይኖሩ አይኖሩ ማየት አንችልም፣ ማሽተት አንችልም፣ ቀለማቸውን መለየት አንችልም። ምክንያቱም ትራንስፓረንት ናቸው። ልክ እነዚህ አይነት ሁኔታ ምን ይባላል? አትሞስፌር እንለዋለን። አትሞስፌር so there is atmosphere composed of gases, suspended dust particles and condensed moisture droplets which are collectively known as aerosols. እንግዲህ የመጀመሪያው ኬ ወርድ ላይ ያየነው አይሮሶል። አይሮሶል ማለት ነው የመሬት ከባቢ አየር ወይም እርዝን የመሬት አትሞስፌር ወይም ባጭሩ እርዝስ አትሞስፌር ኮምፖዝ የሆነበት ያ ማለት ከጋዞች ነው፣ ከደስት ፓርቲክል ወይም ከአቧራ ወይም ብናኝ ከምንለው እንዲሁም ከውሃ ጠብታ ወይም ሞይስቸር ድሮፕሌት ያ ማለት የትነት ማለት ነው ባጭሩ ትነት። ስለዚህ አቧራ አለ፣ ትነት አለ፣ ጋዝ አለ። እነዚህ በአንድ ላይ ምን ይባላሉ? አኤሮሶልስ ይባላሉ። ኤሮሶልስ it extends outward several thousand kilometers. እንግዲህ ከመሬት ተነስተን ወደ ላይ በርካታ ኪሎ ሜትርን ይጓዛል ማለት ነው የመሬት ከባቢ አየር። the gas are different in their volume. ጋዞቹ እንግዲህ በቮሊዩማቸው ወይም በዛታቸው የተለያዩ ናቸው። ናይትሮጅን እና ኦክሲጅን are the major gases of the atmosphere while argon and carbon dioxide are minor gases. the remaining gases are often referred to as trace gas ይባላሉ። እንግዲህ በዋናነት ሜጀር ወይም ዋና ጋዞች የሚባሉት ናይትሮጅን እና ኦክሲጅን ነው። ናይትሮጅን ኦልሞስት 78-79% ሲይዝ ኦክሲጅን ደግሞ 21% ባይ ቮሊዩም ይዛል ማለት ነው። አርገን እና ካርቦን ዳይኦክሳይድ ደግሞ ማይነር ጋዝ ይባላሉ። ሌሎች ቀሪዎች ደግሞ ትሬስ ጋዝስ ተብለው ይጠራሉ ማለት ነው። ስለዚህ እዚህ ጋር ጋዞቹ ከነ ፐርሰንቴጃቸው ተቀምጧል በቮሊዩም ማለት ነው። ናይትሮጅን እንግዲህ 78%ን ይዟል፣ ኦክሲጅን 21% ይዟል፣ አርገን 0.9 ይዟል፣ ካርቦን ዳይኦክሳይድ 0.03፣ ኒየን 0.001፣ ሂሊየም 0.00052፣ ሚቴን 0.0015፣
ክሪፕተን 0.0001 እንግዲህ ተመልከቱ ኒየን፣ ሂሊየም፣ ሚቴን እና ክሪፕተን ምን ተብለው ይጠራሉ? ትሬስ ጋዝስ ተብለው ይጠራሉ። አርገን እና ካርቦን ዳይኦክሳይድ ደግሞ ማይነር ጋዝ፣ ናይትሮጅን እና ኦክሲጅን ደግሞ ሜጀር ጋዝ ይባላሉ ማለት ነው። እዚህ ጋር እንግዲህ በፓይ ቻርትም ተቀምጧል እንደምታዩት በፐርሰንት ተቀምጧል። 78% እንግዲህ የሰማያዊ ከለር ናይትሮጅን ነው። በቀይ ከለር ደግሞ ኦክሲጅን 21% ነው። እንግዲህ እነዚህ ሜጀር ጋዝ የሚባሉት ናቸው። እዚህ ሌሎች 1% እንግዲህ የሚባሉት ማይነር ጋዝ እና ትሬስ ጋዝን ባንድ ላይ የያዘ ነው እንደማለት ነው። ናይትሮጅን is the most abundant gas in the Earth's atmosphere. It makes up 78% of the Earth's atmosphere. It enters the atmosphere when volcanoes erupt and when dead plants and animals decay. እንግዲህ ናይትሮጅን የሚባለው በቮሊዩም የእርዝን አትሞስፌር በከፍተኛ ሁኔታ የሸፈነ ነው። 78% ያክሉ ማለት ነው። ስለዚህ ናይትሮጅን ወደ አትሞስፌር የሚገባው መቼ ነው? በዋናነት ቮልካኒክ ኢራፕሽን በሚከሰትበት ጊዜ ናይትሮጅን ወደ አትሞስፌር ይለቀቃል። ፕላንት ኤንድ አኒማል ዲኬይ ወይም ፕላንት ኤንድ አኒማል ወይም እጽዋትና እንስሳቶች ሞተው ሲበሰብሱ ወይም በባክቴሪያ ዲኬይ ሲደረጉ ከሚቴን ናይትሮጅን ወደ አትሞስፌር ይለቀቃል። ወደ ኦክሲጅን ስንመጣ ደግሞ ኦክሲጅን is the second most abundant gas on the Earth's atmosphere. በሁለተኛ ደረጃ ላይ የመሬትን አትሞስፌር ሸፍኖ የያዘ ኦክሲጅን ነው። It's primarily produced by plants. በዋናነት የሚመረተው በፕላንቶች ነው። ፕላንቶች እንግዲህ ምግባቸውን በሚያዘጋጁበት ጊዜ ያ ማለት ፎቶሲንቴሲስ የሚባል ፕሮሰስ አለ። በዛ ጊዜ ምን ይመረታል? ኦክሲጅን ይመረታል። ካርቦን ዳይኦክሳይድን ወደ ውስጣቸው ያስገቡና ምግብን አምርተው ኦክሲጅንን ይተነፍሳሉ ወደ ውጭ ማለት ነው። Among gases of the surface, atmosphere, oxygen is the most important for living things to exist on the planet Earth. እንግዲህ ህይወት ያላቸው ነገሮች በመሬት ላይ ይኖሩ ዘንድ ኦክሲጅን እጅግ በጣም አስፈላጊ ነው ማለት ነው። Without oxygen, life will not be exist on the surface. ያ ማለት ኦክሲጅን ከሌለ ህይወት በምድር ላይ ሊኖር አይችልም ማለት ነው። ስለዚህ ኦክሲጅን የህይወት መሰረት ነው ማለት ነው። ሌላኛው ደግሞ structure of the Earth's atmosphere ነው። The Earth's atmosphere is divided into 4 layers based on temperature variation. እንግዲህ የመሬት አትሞስፌር ወይም ከባቢ አየር በአራት ድርብራቦች ወይም ንብርብሮች የተከፈለ ነው ማለት ነው። ምንን መሰረት አድርጎ? ልክ ሙቀትን ወይም ቴምፕሬቸርን መሰረት አድርጎ ማለት ነው። These are stratosphere, ትሮፖስፌር፣ ስትራቶስፌር፣ ሜሶስፌር ኤንድ ቴርሞስፌር ብለን በአራት እንከፍለዋለን። ኦኬ አትሞስፌሩን ማለት ነው ወይም ከባቢ አየሩን። የመጀመሪያው ትሮፖስፌር ነው። ትሮፖስፌር it is the lower portion of the atmosphere. ያ ማለት ከ8 እስከ 16 ኪሎ ሜትር ድረስ ያለውን የመሬት አትሞስፌር ትሮፖስፌር ብለን እንጠራዋለን። It contains 3/4 of the atmospheric mass. አጠቃላይ የአትሞስፌሩን ይዘት 3/4 ይሸፍናል ማለት ነው። 3/4 እንግዲህ ትንሽ አይደለም ብዙ ነው። ኦልሞስት ስንት ፐርሰንት ማለት ነው? ወደ 75% የሚሆነውን ይዟል ማለት ነው። All kind of weather change takes place only in this layer. It has a uniform temperature decrease with an increased altitude. ያ ማለት ከፍታ በጨመረ ቁጥር ቴምፕሬቸር ዲክሪዝ ያደርጋል። And the top boundary is known as tropopause ይባላል። ቶፕ ባውንደሪ ያ ማለት ከመሬት በጠለል ላይ ተነስቶ ከ8 እስከ 16 ኪሎ ሜትር ወደ ላይ ስንወጣ የምናገኘው ላየር ወይም ባውንደሪ ነው ትሮፖስፌር የምንለው። ስለዚህ 3/4 የሚሆነውን ወይም አብዛኛውን የአትሞስፌሪክ ማስን ሸፍኖ ይዛል ማለት ነው። So which is characterized by jet stream or high velocity wind. ከፍተኛ የሆነ ንፋስ ያለበትም የአትሞስፌር ክፍል ምን ይባላል ማለት ነው? ትሮፖስፌር ብለን እንጠራዋለን ማለት ነው። ስለዚህ ትሮፖስፌር፣ ትሮፖፓውዝ፣ ዜን 3/4 ወይም 3/4 የሚሉ ነገሮችን መያዝ መቻል አለብን ማለት ነው። ሁለተኛው ላይ ስንመጣ ደግሞ ስትራቶስፌር ነው። It extends from tropopause ያ ማለት ትሮፖፓውዝ ማለት የትሮፖስፌር አፐር ባውንደሪ ማለት ነው። ከዛ ተነስቶ is about 50 ኪሎ ሜትር እስከ 50 ኪሎ ሜትር ድረስ ያለውን ይሸፍናል ማለት ነው። እንግዲህ ትሮፖስፌር ከ8 እስከ 16 ነበር። ዜን እስከ 50 ሲደርስ ደግሞ
ስትራቶስፌርን ይይዛል። Here temperature is nearly constant upward to about 20 ኪሎ ሜትር። እንግዲህ 20 ኪሎ ሜትር ያክል ወደ ላይ ብንጓዝ ቴምፕሬቸር ኮንስታንት ነው፣ ምንም አይነት ቼንጅ የለው ማለት ነው። Then after it increases owing to the absorption of ultraviolet radiation by ozone. ኦኬ ወደ ላይ በሄድን ቁጥር ከ20 ኪሎ ሜትር ካለፍን በኋላ ቴምፕሬቸር ምን እያለ ይመጣል? ኢንክሪዝ እያደረገ ይመጣል ማለት ነው። ኢንክሪዝ የሚያደርግበት ምክንያት ደግሞ አልትራቫዮሌት ራዲዬሽን በኦዞን አብዞርብ ስለሚደረግ ነው ይለናል። It has a high concentration of ozone gas. ኦዞን ማለት O3 ማለት ነው። ኦኬ ስለዚህ ኦክሲጅን እንግዲህ ሁለት ፎርሞች አሉት O2 እና O3 ተብለው ይቀመጣሉ ማለት ነው። ኦክሲጅን ሞለኪውል ማለት ነው። ስለዚህ በኦዞን ወይም ባጭሩ ከፍተኛ የሆነ ኦዞን ክምችት ያለበት ስትራቶስፌር ላየር ነው ማለት ነው። ኢትስ አፐር ሊሚት ምን ይባላል? ስትራቶፓውዝ ይባላል። ስትራቶፓውዝ ዚን ከስትራቶፓውዝ ቀጥሎ የምናገኘው ደግሞ ማን ይሆናል? ሜሶስፌር። ኢት ኤክስቴንድስ አፕ ፍሮም ዘ ስትራቶፓውዝ ቱ አባውት 80 to 85 ኪሎ ሜትር። እንግዲህ ወደ ላይ እየወጣን ነው፣ ወደ 80-85 ኪሎ ሜትር ደረስን ማለት ነው። ስለዚህ ከ50 ኪሎ ሜትር እስከ 85 ኪሎ ሜትር ድረስ ያለው ላየር ሜሶስፌር ይባላል ማለት ነው። In the lower mesosphere, temperature change slowly with an increase in altitude. ከፍታ በጨመረ ቁጥር ቴምፕሬቸር ኢንክሪዝ ኦኬ እያረገ ይመጣል። ወይም ባጭሩ ምን ይላል? ቼንጅ ያደርጋል ማለት ነው። However, it decreases to nearly -100 degrees centigrade at the top of the mesosphere. የሜሶስፌር ጫፍ ላይ ወመጨረሻ ላይ ስንደርስ ቴምፕሬቸሩ እስከ -100 ዲግሪ ሴንቲግሬድ ድረስ ዲክሪዝ ያደርጋል ማለት ነው። ያ ማለት አልቲቲዩዱ ሲጨምር ቴምፕሬቸር ምን ያደርጋል? ተቃራኒ ናቸው፣ ዲክሪዝ ያደርጋል። It is the coldest part of the atmosphere. እንግዲህ -100 ዲግሪ ሴንቲግሬድ ስንል ወይም ሜሶስፌር በጣም ዝቅተኛው የአትሞስፌሪክ ላየር ክፍል ነው ማለት ነው። Its upper surface is known as mesopause. እንግዲህ አፐር ፓርት ወይም ላየሩን ወይም ሰርፌሱን ምንድነው ከተባለ ሜሶስፌር ከሆነ ሜሶፓውዝ፣ ስትራቶስፌር ከሆነ ስትራቶፓውዝ፣ ትሮፖስፌር ከሆነ ትሮፖፓውዝ፣ ፓውዝ የሚል መጨመር ማለት ነው። Also it is a layer of strong wind whose velocity is nearly 300 km per hour. እንግዲህ እዚህ ላየር ላይ ሜሶስፌር የተባለ ያ ማለት ወደ 80 ኪሎ ሜትር ወደ ላይ ወጥተን ከፍተኛ የሆነ ንፋስ እናገኛለን። ፍጥነቱ 300 ኪሎ ሜትር ፐር አወር ያክል ማለት ነው። Most meteorites burn and disintegrate because of friction in this layer. እንግዲህ እዚህ ላይ ከፍተኛ የሆነ ፍሪክሽን አለ፣ ምክንያቱም ከፍተኛ የሆነ ዊንድ ስላለ ሜቶራይት የሚባሉት እነዚህ ተወርዋሪ ኮከብ፣ ሹቲንግ ስታር ምናምን የሚባሉት ነገሮች እነሱ በርን ይሆናሉ ወይም ይቃጠላሉ ማለት ነው። ለምን? ፍሪክሽን ስላለ ማለት ነው። ኦኬ ስለዚህ ሶስተኛው ላየር ይህን ይመስላል። የመጨረሻው ላየር ደግሞ ቴርሞስፌር ነው። ቴርሞስፌር it is the uppermost layer of the atmosphere. የመጨረሻው ላየር this layer is of extremely low density. ዝቅተኛ የሆነ እፍክታ ያለው it is characterized by direct relationship between temperature and altitude. ያ ማለት እንግዲህ እስካሁን ድረስ የአልቲቲዩድ እና የቴምፕሬቸር ሪሌሽን ስናይ ኢንዳይሬክት ነበር። ያ ማለት አልቲቲዩድ ሲጨምር ቴምፕሬቸር ይቀንስ ነበር። ኦኬ አሁን ግን እዚህ ላየር ላይ ዳይሬክት የሆነ ሪሌሽን፣ ያ ማለት አልቲቲዩድ ሲጨምር ቴምፕሬቸርም አብሮ የሚጨምር ወይም አልቲቲዩድ ሲቀንስ ቴምፕሬቸር አብሮ የሚቀንስ ማለት ነው። ሶ ቴምፕሬቸር ጌትስ ቱ 725 ዲግሪ ሴንቲግሬድ ቱ 1225 ዲግሪ ሴንቲግሬድ. The extreme outer fringe is believed to extend as far as 1000 km above the surface of the earth. እንግዲህ ከመሬት 1000 ኪሎ ሜትር ያክል ያለ ቦታ ነው ቴርሞስፌር የምንለው። ያ ማለት እንግዲህ የመሬት አትሞስፌር እስከ 1000 ኪሎ ሜትር ድረስ አለ ማለት ነው። ሶ የመሬት ከባቢ አየር ማለት እንግዲህ ምን ማለት ነው? መሬት በራሱ ኃይል ያ ማለት የግራቪቲ የሚባለው ነገር አትራክት እስከሚያደርግበት ያለው ማለት ነው። 1000 ኪሎ ሜትር ያክል ወደ ላይ ብንወጣ አትራክት የማድረግ ቴንዳንሲ ያለው ማለት ነው።
Gradually it taken over by the vacuum and very little heat can be absorbed, held or conducted. Thermosphere can be further subdivided into ionosphere and exosphere. እንግዲህ ቴርሞስፌርን በሁለት ልንከፍለው እንችላለን። ምንድነው አዮኖስፌር እና ኤግዞስፌር ብለን ማለት ነው። አዮኖስፌር የምንለው it extends from roughly 80 km to somewhere around 500 or 700 km above the surface. አዮኖስፌር እንግዲህ ከ80 ኪሎ ሜትር እስከ 500-700 ኪሎ ሜትር ድረስ ያለውን ላየር ይሸፍናል። It's a layer of electrically charged particle ወይም አዮኖችን የያዘ እንደማለት ነው። አዮኖስፌር ስንል ያ ማለት ኤሌክትሪካሊ ቻርጅድ ፓርቲክል ነው። Thus electrons and ions are useful for communication because they reflect radio wave. እንግዲህ የነዚህ ኤሌክትሪካል ቻርጅ የሆኑ ፓርቲክሎች መኖር ኮሙኒኬት እንድናደርግ ይረዱናል። ያ ማለት ስልክ ስናወራ፣ ሬዲዮ፣ ቴሌቪዥን ስንጠቀም ምናምን ነገር የሚያገለግሉን አዮኖስፌር ላይ ያሉ ኤሌክትሪካሊ ቻርጅድ የተደረጉ ፓርቲክሎች ናቸው ማለት። ስለዚህ አዮኖስፌር ወይም ከመጨረሻው ያ ማለት ቴርሞስፌር ላየር ላይ የመጀመሪያው አዮኖስፌር ላይ ያሉ ኤሌክትሪካሊ ቻርጅድ የሆኑ ፓርቲክሎች ለኮሙኒኬሽን ፐርፐዝ ያገለግላሉ እንላለን ማለት ነው። ኤግዞስፌር የምንለው ደግሞ it is the outermost fringe of atmosphere. It lies beyond about 500 to 700 km, is characterized by increasing hydrogen and helium content. እንግዲህ ከ500 እስከ 700 ኪሎ ሜትር እና ከዛ በላይ ወይም ከዛ እስከ 1000 ድረስ እስከ 1000 ኪሎ ሜትር አካባቢ ድረስ ያለው ላየር ነው ኤግዞስፌር የሚባለው። ኤግዞስፌር ላይ እንግዲህ ከፍተኛ የሆነ የሃይድሮጅን እና የሂሊየም ክምችት የምናገኝበት ላየራችን ነው ወይም ድርብራባችን ንብርባራችን ነው ማለት ነው። ኦኬ ሶ በስዕል ስናይ እንግዲህ ተመልከቱ። መጀመሪያ ትሮፖስፌር የሚባለው ይሄ ላየር ነው። ይሄ እንግዲህ 3/4ኛውን የአትሞስፌሪክ ክፍል ይይዛል። ሶ እዚህ ጋር በማይል ነው የተቀመጠው። በማይል እዚህ 7 ማይል፣ 30 ማይል፣ 50 ማይል እያለ ተቀምጧል። ወደ ኪሎ ሜትር ስንመልሰው እዚህ ላይ 0፣ 20፣ 40፣ 60፣ 80 ብሎ ተቀምጧል። ሶ የመጀመሪያው ላየር ይሄ ነው። እንግዲህ ይሄ ላየር የሚያቆምበት ትሮፖፓውዝ ይባላል። ከትሮፖፓውዝ ይዞ የምናገኘው ደግሞ ስትራቶስፌር ነው። ስትራቶስፌር እንግዲህ በኦዞን ላየር ክምችት የሚታወቅ ነው። ቴን እዚች ፖይንት ላይ ይች ደግሞ ስትራቶፓውዝ ትባላለች። ከስትራቶፓውዝ ይዞ እስከ ላይ ድረስ የምናገኘው ደግሞ ሜሶስፌር ነው። ኦኬ ሜሶስፌር እንደምታዩት ከስር ቴምፕሬቸር ተቀምጧል። ቴምፕሬቸር ያ ማለት እዚህ ላይ የመጀመሪያው ላየር ላይ ቴምፕሬቸር ዲክሪዝ እያደረገ ነው አልቲቲዩድ በጨመረ ቁጥር፣ ከፍታ በጨመረ ቁጥር። ከዛ ሁለተኛው ላየር ላይ ደግሞ አልቲቲዩድ ሲጨምር ቴምፕሬቸርም አብሮ እየጨመረ ነው። ሶስተኛው ሜሶስፌር ላይ ስንደርስ ደግሞ አልቲቲዩድ ሲጨምር ቴምፕሬቸር እየቀነሰ ነው። ዴን አራተኛው እና መጨረሻው ላየር ስንደርስ ደግሞ ቴምፕሬቸር ኢንክሪዝ ሲያደርግ ኦኬ አልቲቲዩድ ኢንክሪዝ ሲያደርግ ቴምፕሬቸር አብሮ ኢንክሪዝ እያደረገ ነው ማለት ነው። ስለዚህ ላየሮችን በዚህ ወይ መረዳት ያስፈልጋል ማለት ነው ጋይስ። ሶ የመጀመሪያው ቶፒካችን ይህን ይመስል ነበር። አጠቃላይ ስለ አትሞስፌር ወይም እርዝ አትሞስፌር የሚያወራ ቶፒክ ነበረ። 4 ላየሮች እንዳሉት አይተናል። እዚህ ላይ የተዘረዘሩት ማለት ነው በአጭሩ ትሮፖስፌር፣ ስትራቶስፌር፣ ሜሶስፌር እና ቴርሞስፌር ብለን በ4 ከፍለን አይተናቸዋል ማለት ነው። and now we will discuss about elements and controls of weather and climate። ስለ አየር ሁኔታና ስለ አየር ጸባይ የምናወራበት ቶፒካችን ነው ማለት ነው። ወይም ኤሌመንትስ ስንል ደግሞ ምን ማለታችን ነው? የአየር ንብረት አካላትና የአየር ሁኔታ ወይም የአየር ጸባይ አካላት ማለት ነው። ሶ what is the difference between weather and climate? ሁለቱ ልዩነት አላቸው። weather ስንል እንግዲህ እዚህ ላይ ዲቴል የምናየው ነገር ነው። የአጭር ጊዜ የአየር ሁኔታ ማለት ነው። ክላይሜት ወይም የአየር ንብረት ስንል ደግሞ የረጅም ጊዜ የአየር ሁኔታ እንደማለት ነው። ኦኬ ስለዚህ የአየር ንብረት ተቆጣጣሪዎችና አካላት እንደማለት ነው ባጭሩ። ሶ እዚህ ጋር እንደተለመደው የተለያዩ ኬተርሞች አሉ። ኮንቬክሽን የምናለ፣ ሰብሊሜሽን፣ ኮንዳክሽን፣ ኤቫፖትራንስፖርቴሽን፣ ላፕስ ሬት፣ ድሮኒያል ሬንጅ፣ ዲፖዚሽን፣ ፕሬሲፒቴሽን፣ ራዲሽን፣ ኮንዳክሽን የሚባሉ ተርሞች አሉ። ከዛ በተረፈ ሌሎችም አሉ። ኤር ፕሬሸር፣ አይዞሌሽን፣ ሃይድሮሎጂካል ሳይክል፣
ኢኩዊኖክስ፣ ኦሽን ከረንት፣ ሬንፋል፣ ዌዘር ኤንድ ዊንድ የሚሉ ነገሮች አሉን ማለት ነው። ኦኬ ቴን እነዚህ ተርሞችን ካየን በኋላ በመጀመሪያ ደረጃ የምናገኘው ምንድነው? ዴፊኒሽን ኦፍ ዌዘር ኤንድ ክላይሜት የአየር ሁኔታና የአየር ጸባይ ምንድነው የሚለውን ነገር ዲፋይን እናደርጋለን። ሶ ዋት ኢዝ ዌዘር? ዌዘር ኢዝ a condition of the atmospheric over a short period of time። እንደነገርኳችሁ የአጭር ጊዜ የአየር ሁኔታ ዌዘር እንለዋለን ወይም የአየር ጸባይ ማለት ነው። ዌዘር ኢንክሉድስ ዴይሊ ቼንጅ ኢን precipitation, air pressure, temperature, wind። እንግዲህ ዴይሊ ስንል ቀን ተቀን ያለውን የዝናብ መጠን ሊሆን ይችላል፣ የአየር ግፊት ሊሆን ይችላል፣ ወር ልካ ሙቀት ሊሆን ይችላል፣ ወር ንፋስ ሊሆን ይችላል። እሱን ነገር ያለውን ለውጥ የሚያሳይ ከሆነ ዌዘር እንላለን። ወደ ክላይሜት ደግሞ የአየር ንብረት ስንመጣ ደግሞ is average of all weather conditions of an area over a long period of time። a long period of time ስንል እንግዲህ over 35 years ago or 30 years ago እንግዲህ አንዳንዴ 30 ዓመት ይለዋል፣ አንዳንዴ ደግሞ 35 ዓመት። ሌላ ቦታ እንግዲህ 35 ዓመት ነው ያየው፣ እዚህ ጋር ደግሞ 30 ይላል። This condition include average temperature, air pressure, humidity and days of sunshine for a period of 30 years ይላል። ለ30 ዓመታት ያክል ያለውን የልከ ሙቀት አማካይ ልከ ሙቀት፣ የአየር ግፊት፣ እርጥበት፣ ኦኬ የፀሐይ ጨረር ምናምን እነዚህ ነገሮች ክላይሜት ውስጥ ይመደባሉ ማለት ነው። ለረጅም ጊዜ ለ30 ዓመታት እና ከዛ በላይ ከሆነ ክላይሜት ቴል አስ what is usually like in a place where we live። climate refers to what is expected to happen in the atmosphere rather than the actual condition. It's possible for weather to be different from a suggestion by the climate። በአጭሩ እንግዲህ ዌዘር እና ክላይሜት የተለያዩ ነገሮች ናቸው። የአጭር ጊዜ እና የረጅም ጊዜ ብለን ለሁለት ከፍለን ተርጉመን ልንረዳ ይገባል ማለት ነው። ሌላኛው ደግሞ የአየር ንብረት እና የአየር ሁኔታ አካላት የምንላቸው ኤሌመንትስ ኦፍ ዌዘር ኤንድ ክላይሜት። So the major element of weather and climates are temperature, rainfall, wind, air pressure, cloud, sunshine, humidity። እንግዲህ የአየር ንብረት አካላት የምንላቸው ወይም የአየር ጸባይ አካላት የምንላቸው ልከ ሙቀት አለ፣ ዝናብ አለ፣ ንፋስ አለ፣ የአየር ግፊት አለ፣ ደመና አለ፣ የፀሐይ ጨረር አለ፣ እርጥበት አለ። እነዚህ ሜጀር ኤሌመንትስ ኦፍ ዌዘር ኤንድ ክላይሜት እንላቸዋለን ማለት ነው። የመጀመሪያው ቴምፕሬቸር ነው። ቴምፕሬቸር is the amount of hotness and coldness of an object. The sun is a primary heat source for the earth and its atmosphere. The sun's energy called isolation. Okay, insolation or solar radiation and is turned into heat energy at the earth's surface። እንግዲህ ቴምፕሬቸር ማለት the amount of hotness and coldness of an object ያን ኦብጀክት መቀዝቀዝና መሞቅ ነው ልከ ሙቀት የምንለው። ፀሐይ የመጀመሪያ የሙቀት ምንጫችን ነች። ስለዚህ ከፀሐይ የምናገኘው ጉልበት ሶላር ራዲዬሽን ተብሎ ይጠራል ማለት ነው። how is energy transferred into the atmosphere? ኤነርጂ እንዴት ነው ትራንስፎርምድ የሚሆነው ወይም ትራንስፈር የሚሆነው ወደ አትሞስፌር? not all energy that originated from the sun reaches to the earth's surface. Heat transfer takes place in 3 ways. These are radiation, conduction and convection. look ከፀሐይ የሚመጣው ሁሉ ሙቀት ወደ መሬት አይመጣም። እንግዲህ የፀሐይ ውጫዊና ውስጣዊ ሙቀት የሚባል ነገር አላት። ውስጣዊ ሙቀቷ ወደ 15000 ዲግሪ ሴንቲግሬድ ነው፣ ውጫዊ ደግሞ 6000 ነው። 6000 ሁሉ ወደ መሬት አይመጣም። ኦኬ በመንገድ በአትሞስፌር ወይም በተለያዩ ላየሮች እንግዲህ ላይ ስናያቸው በነበሩት ላየሮች ሁሉ እየተዋጠ ይቀራል ማለት ነው። ስፔሻሊ ኦዞን ላየር ያለበት ያ ማለት ሁለተኛው ላየር ማለት ነው። አብዛኛውን ሶላር ኢነርጂ እዛ ጋ ነው አብዞርብ አድርጎ የሚያስቀረው ማለት ነው። ስለዚህ ሶስት አይነት ሂት ኢነርጂ ትራንስፈር የሚደረግባቸው ወያዎች አሉ። የመጀመሪያው ራዲዬሽን ነው። is the transfer of energy from one body to the other by a means of electromagnetic wave. ኤሌክትሮማግኔቲክ ዌቭን በመጠቀም ኢነርጂን ከሞቃታማ ቦዲ ወደ ቀዝቃዛማ ቦዲ ትራንስፈር የምናደርግበት ወይ ኤሌክትሮማግኔቲክ ዌቭ እንለዋለን። the sun warms the earth through radiations of the electromagnetic wave። ተመልከቱ እንግዲህ ፀሐይ መሬትን የምታሞቃት በምንድን ነው?
በኤሌክትሮማግኔቲክ ዌቭ ነው። በሁለቱ መካከል ምንም አይነት ኮንታክት የለም። በፀሐይና በመሬት መካከል ምንም አይነት ኮንታክት የለም። ስለዚህ ኮንታክት ከሌለ በምንድን ነው ኢነርጂው ትራንስፈር የሚሆነው? በኤሌክትሮማግኔቲክ ዌቭ አማካኝነት ነው ማለት ነው። ሁለተኛው ሜትር ደግሞ ሂት ኢነርጂ ትራንስፈር የሚደረግበት ወይ ኮንዳክሽን ነው። Conduction refers to the transfer of heat through a molecular contact within and between body. The process of conduction is more important in solid. Air and water are poor conductor of heat. Conductor ስንል እንግዲህ ትራንስፈር የሚደረግበት ወይ ነው በኮንታክት ነው፣ በንክኪ ማለት ነው። ለምሳሌ የሆነን የጋለን ብረት በእጃችን ስንነካው ይፈጀናል። ያ ማለት ስለነካ ነው ሂት ትራንስፈር ሆነ ማለት ነው። ስለዚህ በንክኪ የሚተላለፍ የሙቀት ጉልበት ምን እንለዋለን? ኮንዳክሽን እንለዋለን ማለት ነው። ኮንቬክሽን ላይ ስንመጣ ሶስተኛው ሜትር ነው is the transfer of heat due to the difference in density. Convection is a method by which heat moves through gas or liquid. እንግዲህ በደንሲቲ ልዩነት አማካኝነት የሚደረግ የሂት ልውውጥ ወይም የሙቀት መለዋወጥ ነው ኮንቬክሽን የምንለው። ስፔሻሊ ነገር የሚከሰተው በጋዝ እና ሊኩዊድ ነው። ኮንዳክሽን ስንል ደግሞ በምንድን ነው? በሶሊድ ብቻ ማለት ነው። ስለዚህ ሶስቱን ሂት ትራንስፈር የሚደረግባቸው ወይ በዚህ መንገድ መረዳት ትችላላችሁ። ሶ የመጀመሪያው ኤሌመንት ቴምፕሬቸር የሚለው በዚህ ያልቃል። ሁለተኛው ኤሌመንት ሬንፋል ወይም ዝናብ ነው። ሬንፋል is a liquid precipitation. Any moisture that fall from the cloud towards the surface is called precipitation. precipitation ስንል እንግዲህ ማንኛውም ነገር ከዳመና ወደ መሬት የሚወርድ ነገር በሙሉ precipitation ይባላል። ሬንፋል የፕሬሲፒቴሽን ክፍል ነው። ሬንፋል ማለት ሊኩዊድ precipitation ነው። እንግዲህ በረዶ ወይም ስኖው ሊሆን ይችላል፣ ካፊያ የምንለው ሊሆን ይችላል፣ ኢቭን ሬንፋል ልንለው እንችላለን። እነዚህ በሙሉ ምንድናቸው? የፕሬሲፒቴሽን ክፍል ናቸው ማለት ነው። So precipitation is a part of water or hydrological cycle. The process of hydrological cycle is powered by solar energy and it's repeated continuously. እንግዲህ ሃይድሮሎጂካል ሳይክል ስንል ላይክ የዝናብ ወይም የውሃ ዑደት ማለት ነው። የውሃ ዑደት ማለት እንግዲህ መጀመሪያ ውቅያኖስ አለ እንበል። ያ ውቅያኖስ ዋይ ማን ነው? ፀሐይ ይመታዋል። ፀሐይ ሲመታው ይተናል ወደ ዳመና ይቀየራል። ያ ደመና መልሶ ይዘንባል፣ ውቅያኖስ ላይ ያርፋል። አሁንም ውቅያኖሱ ሙቀት ያገኛል ወደ ላይ። ስለዚህ ይህ ሃይድሮሎጂካል ሳይክል ይባላል ወይም ዑደት ማለት ነው። ለምሳሌ እዚህ ጋር ፀሐይ አለ፣ ሶላር ኤነርጂ። ዜን እዚህ ጋር ኦሽን አለ። ኦሽን ካለ ኢቫፖሬሽን አለ፣ ትነት አለ። እዚህ ጋር ደግሞ ፕላንቶች አሉ፣ ከፕላንቶችም ትነት አለ። ይሄ ደግሞ ትራንስፓይሬሽን ይባላል፣ ከፕላንቶች ላይ የሚደረገው ትነት። ስለዚህ በኢቫፖሬሽን እና በትራንስፓይሬሽን ሂደት ውሃ ወደ ዳመናነት ይቀየራል። ዜን ዳመና መልሶ በዝናብ መልክ ይጥለዋል። ዜን መልሶ ወደ ምን ይሄዳል? በሪቨሮች አማካኝነት ወደ ውቅያኖስ ይሄዳል። አሁንም መልሶ ምን ይሆናል? ይተናል ማለት ነው። ስለዚህ የፕሮሰስ ይቀጥላል። So here evaporation ምንድን ነው? is a process by which liquid water is converted into gas. liquid water እዚህ ላይ ኦሽን ላይ አለ ወይም ፕላንቶች ላይ liquid water አለ። ይህ ወደ ጋዝ የሚቀየርበትና ወደ ዳመና የሚሄድበት ወይ ነው evaporation ወይም ትነት የምንለው ማለት ነው። transpiration የምንለው ደግሞ is the transfer and change of water from plant to water vapor in the air. evaporation ከውሃማ አካላት ላይ የሚደረግ ትነት ነው። ትራንስፓይሬሽን የምንለው ደግሞ ከፕላንቶች ወይም ከእጽዋቶች ላይ የሚደረግ ትነት ነው ማለት ነው። ሶስተኛው evapotranspiration. Evapotranspiration is a combination of loss of water through the process of evaporation and transpiration. ሁለቱም በአንድ ላይ ለምሳሌ evaporation አለ፣ transpiration አለ። ሁለቱም በአንድ ላይ ምን ይባላል? evapotranspiration ብለን እንጠራዋለን ማለት ነው። ሌላው condensation ነው። condensation is a process by which vapor becomes liquid. vapor እንግዲህ ጋዝ ወደ ፈሳሽ የሚቀየርበት ወይ condensation ወይም ማጤዝ እንለዋለን። ማጤዝ ጥዘት። sublimation የምንለውስ is a process in which ice changes directly into water vapor. ice ማለት ሶሊድ ነው።
ዋተር ቫፐር ጋዝ ነው። ስለዚህ ሶሊድ ወደ ጋዝ የሚቀየርበት ዳይሬክትሊ ማለት ነው። ሶሊድን ወደ ጋዝ እንግዲህ በመሃሉ ሊኩዊድን ተሻግረን ማለት ነው የምናደርገው ቼንጅ ሰብሊሜሽን እንላለን። ዲፖዚሽን ደግሞ የሰብሊሜሽን ተቃራኒ it's a process in which water vapor changes directly into ice ወይም ባጭሩ ጋዝ ወደ ሶሊድ የሚቀየርበት ፕሮሰስ ዲፖዚሽን እንለዋለን ማለት ነው። ዲፖዚሽን። ስለዚህ እነዚህን ፕሮሰሶች በሙሉ መያዝ ያስፈልጋል። ኢቫፖሬሽን፣ ትራንስፓይሬሽን፣ ኢቫፖትራንስፓይሬሽን፣ ኮንደንሴሽን፣ ሰብሊሜሽን ኤንድ ዲፖዚሽን የሚሉ ነገሮችን ማለት ነው። ኦኬ ሶ አሁንም ከሬንፋል ሳንወጣ እዚህ ላይ ታይፕስ ኦፍ ሬንፋል አለን። Basically, there are 3 types of rainfall, which occur very frequently in the world and depending on the variety of factors. So, የተለያዩ ምን አሉን ማለት ነው? types of rainfall አለን ወይም የዝናብ አይነቶች። የመጀመሪያው ምንድነው? ሪሊፍ ወይም ኦሮግራፊክ ሬንፋል እንለዋለን። occur when moist air is forced to rise over a mountain. As it rises, it cools, then condenses and fall as a rain. መጀመሪያው እንግዲህ ኦሮግራፊክ ወይም የተራራማ ነገር ላይ የሚፈጠር ዝናብ ማለት ነው። ኦኬ ሁለተኛው ኮንቬክሽናል rainfall ደግሞ occurs when energy of the sun hits the surface of the earth, cause the water to evaporate to form a water vapor. Then is common in humid area where temperature is high throughout the year. እንግዲህ ኮንቬክሽናል ስንል መጀመሪያ ውሃማ አካላትን ፀሐይ ትመታዋለች። ዜን የውሃማ አካል ይተንና ክላውድ ፎርም ይደረጋል። ከዚያ ያ ክላውድ መልሶ ዝናብ ሆኖ ይዘንባል ማለት ነው። ኦኬ የቅድሙ ግን ሪሊፍ ወይም ኦሮግራፊክ ያልነው ደግሞ ምንድን ያልነው ሞይስት አየር ወደ ማውንቴን እንዲወጣ ይገደዳል። ዜን ከማውንቴኑ ላይ መልሶ የሚዘንብ ከሆነ ኦሮግራፊክ ወይም ሪሊፍ ሬንፋል እንለዋለን። ኮንቬክሽናል ከሆነ ግን ውሃማ አካልን ፀሐይ ስትመታው ኢቫፖሬት ያደርጋል። ዜን ቀዝቅዞ መልሶ ይዘንባል ነው። ሶስተኛው ፍሮንታል ነው። ፍሮንታል ወይም ሳይክሎኒክ ሬንፋል occurs when two air mass, that means warm and cold, meets together. is common in the middle and high latitude. ይህ ማለት ፍሮንታል ወይም ሳይክሎኒክ የምንለው ደግሞ ቀዝቃዛ አየርና ሞቃት አየር ሲገናኙ በአንድ ላይ ኦኬ ምን ይፈጠራል? ዝናብ ይፈጠራል። ስለዚህ የዝናብ ምን ይባላል? ፍሮንታል ወይም ሳይክሎኒክ ሬንፋል እንለዋለን። ብዙ ጊዜ በመካከለኛው እና በከፍተኛ ላቲቲዩድ ወይም ከፍታ ባላቸው ቦታዎች ላይ ይፈጠራል ይለናል። ስለዚህ ሬንፋልን በዚህ way እንጨርሳለን ማለት ነው። ሬንፋል እንግዲህ ከተጠቀሱት ኤሌመንት ኦፍ ዌዘር ኤንድ ክላይሜት መካከል አንዱ ነው። ቀጥሎ ሶስተኛ ላይ ደርሰናል። ኤር ፕሬሸር ነው። ኤር ፕሬሸር Atmospheric or air pressure is the weight exerted by air on a unit area of the surface. እንግዲህ መሬት ላይ ወይም መሬት ሰርፌስ ላይ የሚደረግ የአየር ግፊት ወይም የአየር ክብደት ኤር ፕሬሸር እንለዋለን። የሚለካው በባሮሜትር ነው። ኦኬ ኤር ፕሬሸር measured in barometer. Air pressure is 1013 ሚሊባር at sea level. ባህር ጠለል ላይ እንግዲህ 1013 ሚሊባር ነው. which translates into 760 ሚሊሜትር 760 ሚሊሜትር ያክል ነው። እንዲሁም 76 ሴንቲሜትር ነው። ኦኬ ሚሊሜትር ሜርኩሪ እና 76 ሴንቲሜትር ሜርኩሪ የሚጨመርበት። air pressure is not uniform across the planet. air pressure እንግዲህ ከቦታ ቦታ ይለያያል። however pressure decrease with an increase in altitude. altitude እና pressure ደግሞ ሪቨርስ ናቸው ወይም ኢንቨርስሊ ፕሮፖርሽናል ናቸው። አንደኛው ሲጨምር አንደኛው ይቀንሳል። ስለዚህ air pressure decrease የሚያደርገው altitude ምን ባለ ቁጥር ነው? በጨመረ ቁጥር ነው። so pressure also decrease as an increase in temperature. ስለዚህ pressure ከማን ጋር ኢንቨርስ ነው? ከቴምፕሬቸር ጋር ኢንቨርስ ነው፣ ከአልቲቲዩድ ጋር ኢንቨርስ ነው ማለት ነው። ኦኬ ስለዚህ በዚህ way air pressureን
መረዳት ያስፈልጋል ማለት ነው። ኦኬ መረዳት ያስፈልጋል። ሌላኛው አራተኛው ኤሌመንት ዊንድ ወይም ንፋስ ነው። a horizontal movement of air is called wind። ንፋስ ማለት እንግዲህ የአየር የአግድሞሽ እንቅስቃሴ ነው፣ የአግድም እንቅስቃሴ። ሶ ዊንድ ሃቭ ስፒድ አለው ኤንድ ዳይሬክሽን አለው። ንፋስ እንግዲህ ፍጥነት አለው አቅጣጫም አለው። ዊንድ blow from high pressure area to low pressure area. wind speed is measured by anemometer። እንግዲህ ዊንድ ሙቭ የሚያደርገው ከከፍተኛ ፕሬሸር ወደ ዝቅተኛ ፕሬሸር ነው። ለምሳሌ ከሰሜን ወደ ደቡብ ቢነፍስ ሰሜን አካባቢ ከፍተኛ የሆነ ምን አለው ማለት ነው? ፕሬሸር አለው ማለት ነው። ደቡብ አካባቢ ዝቅተኛ አለው ማለት ነው። አቅጣጫውን ተቀየረ ደግሞ የደቡቡ ጨምሯል፣ ወደ ሰሜኑ ቀንሷል እንደማለት ነው። ስለዚህ ስፒዱ የሚለካው በምንድን ነው? በአኔሞሜትር ሲሆን ዳይሬክሽኑ ደግሞ በዊንድ ቬን በተባለ መሳሪያ ይለካል ማለት ነው። ስለዚህ ዊንድ ቬን እና አኔሞሜትር የስፒድ የፍጥነትና የዳይሬክሽን ወይም የአቅጣጫ መለኪያዎች ናቸው እንደማለት ነው። ኦኬ ስለዚህ ኤሌመንት ኦፍ ዌዘር ኤንድ ክላይሜት የምንላቸው እነዚህን ይመስላሉ ማለት ነው። ቀጥሎ የምናየው ደግሞ ኮንትሮል ኦፍ ዌዘር ኤንድ ክላይሜት፣ የአየር ንብረትና የአየር ጸባይን የሚቆጣጠሩ አካላት ምንድን ናቸው? ኮንትሮል ኦፍ ዌዘር ኤንድ ክላይሜት አር ፋክተርስ ዛት አፌክት ኤሌመንትስ ኦፍ ዌዘር ኤንድ ክላይሜት። they make the distribution of the element of weather and climate over earth surface uneven። እንግዲህ ቅድም ላይ የጠቀስናቸው ኤሌመንት ኦፍ ዌዘር ኤንድ ክላይሜት የሚባሉ አሉ። ለምሳሌ አየር ፕሬሸር ብለናል፣ ሬንፋል ብለናል፣ ዊንድ ብለናል። እነዚህ ነገሮች ኤሌመንቶች ናቸው። እነዚህን ኤሌመንቶች በዚህ ሰርፌስ ላይ አንኢቨን እንዲሆኑ ወይም ኮንስታንት ሳይሆኑ እንዲቀሩ የሚያደርጉ ምን ይባላሉ? ኮንትሮለር ይባላሉ፣ ወይም የአየር ጸባይ ወይም የአየር ንብረት ተቆጣጣሪዎች ማለት ነው። So the major control of weather and climate includes የአየር ንብረትና የአየር ጸባይ ሊቆጣጠሩ የሚችሉ፣ ያ ማለት የአየር ንብረት አካላትን አንኢቨንሊ ዲስትሪቢዩት እንዲሆኑ ወይም ከቦታ ቦታ እንዲለያዩ። እንግዲህ የአየር ፕሬሸር ለምሳሌ ኢኩዌተር አካባቢ ያለው ፕሬሸር እና ፖላር አካባቢ ያለው የአየር ፕሬሸር የተለያየ ነው። የሆነ ከፍታ ወይም የሆነ አልቲቲዩድ ላይ ያለ የአየር ፕሬሸር እና የሆነ ሌላ ቦታ ላይ ያለ የአየር ፕሬሸር ይለያያል። ስለዚህ እንደዚህ እንዲለያይ የሚያደርጉት የአየር ንብረት ተቆጣጣሪዎች ይባላሉ። እነዚህ ተቆጣጣሪዎች እነማን ናቸው ካል ላቲቲዩድ ከፍታ፣ አልቲቲዩድ። ኦኬ ላቲቲዩድ ስንል ከፍታ አይደለም። ላቲቲዩድ የኬክሮስ የምንለው ማለት ነው። አልቲቲዩድ ከፍታ ነው። ዲስታንስ ፍሮም ዘ ሲ ከባህር ጠለል ነው ከባህር ያለ ርቀት። ክላውድ ከቨር ወይም የደመና ሽፋን፣ ኦሽን ከረንት የውቅያኖስ ሞገድ፣ ዊንድ ንፋስ፣ ኤር ፕሬሸር የአየር ግፊት። እነዚህ በሙሉ ኮንትሮለር ወይም የአየርን ጸባይ እና የአየር ንብረትን የሚቆጣጠሩ አካላት ናቸው ማለት ነው። ስለዚህ እነዚህ ነገሮች ላይ ያሉ ኤሌመንቶች አንኢቨን እንዲሆኑ ወይም ኮንስታንት እንዳይሆኑ የሚያደርጉ ነገሮች ናቸው ማለት ነው። ለምሳሌ ላቲቲዩድ ወይም ኬክሮስ ከቦታ ቦታ እንዲለያይ። ለምሳሌ ኬክሮስ አሁን ምድረ ወገብ አካባቢ ያለና ላይ ያለ የተለያየ ነው። ስለዚህ ይሄ መስመር ምን እንዲሆን ያደርጋል ማለት ነው? ላይ ያሉ ኤሌመንቶች ተመሳሳይ እንዳይሆኑ ወይም ኮንስታንት እንዳይሆኑ ያደርጋል ማለት ነው። እዚህ ጋር ላቲቲዩድ ስንል እንግዲህ ሆሪዞንታሊ የሚሰመር ላይን ነው። እዚህ ላይ ዴፊኒሽኑ አለ በእርግጥ። ስለዚህ ላቲቲዩድ ምንድነው? ኦን ኤ ግሎብ ስኬል ላቲቲዩድ ኢዝ ሞስት ኢምፖርታንት ፋክተር ዲተርማይኒንግ ዘ ስትሬንግዝ ኦፍ ሂት ሪቺንግ ኦን ዘ ሰርፌስ ኦፍ ዘ እርዝ ወይም ኦን ዘ እርዝ ሰርፌስ። ላቲቲዩድ ኢንዲኬት ዘ ዲስታንስ ፕሌስ ፍሮም ሃቭ ፍሮም ዘ ኢኩዌተር። ያ ማለት እንግዲህ ላቲቲዩድ መኖሩ ፀሐይ መሬት ላይ እኩል እንዳትሆን፣ ያ ማለት እንግዲህ ኢኩዌተር ላይ ወይም ምድር ወገብ ላይ ከፍተኛ የሆነ ሙቀት መጠን አለ። ወደ ፖላር አካባቢ ወይም ወደ ዋልታዎች አካባቢ ስንር ደግሞ ዝቅተኛ የሆነ ሙቀት አለ። ስለዚህ እንዲሆን ያደረገው ማን ነው? ላቲቲዩድ ነው ወይም ኬንትሮስ የምንለው ማለት ነው። ሆሪዞንታል ላይ ነው ግሎብ ላይ ወይም ልዑል ላይ ወይም ካርታ ላይ አግድም የሚሰመሩ ላይኖች ማለት ነው። So a place
latitudinal location affects the amount of incoming solar radiation, the place receive and thereby its temperature. ስለዚህ ቴምፕሬቸሩንም ሶላር ራዲዬሽኑንም አፌክት ያደርጋል ማለት ነው ላቲቲዩድ። At the equator, the overhead sun is high and high intensity of insolation is received. ምድር ወገብ አካባቢ እንግዲህ ከፍተኛ የሆነ የፀሐይ መጠን ይመጣል ወይም ይደርሳል ማለት ነው። At the pole ወይም ዋልታዎቹ አካባቢ ደግሞ the sun's rays are slanting or oblique, so the amount of insolation is low. So the sun is overhead in the tropic area in the zone between the Tropic of Cancer and the Tropic of Capricorn. እንግዲህ ፀሐይ ፖል አካባቢ ዝቅተኛ የሆነ መጠን አላት ኦብሊክ ስለሆነች ነው። በምድር ወገብ አካባቢ ያ ማለት ከትሮፒክ ኦፍ ካንሰር እስከ ትሮፒክ ኦፍ ካፕሪኮርን ያ ማለት ከ23 1/2 ሰሜን እና ከ23 1/2 ደቡብ ከፍተኛ የሆነ የፀሐይ መጠን አለ ወይም ኦቨርሄድ የሆነ የፀሐይ መጠን አለ በአናት ማለት ነው። ያ ማለት ፊት ለፊት 90 ዲግሪ የሚለካ የፀሐይ መጠን ማለት ነው። The sun is never overhead outside the tropic. ከትሮፒክ ውጭ ከሆነ ያ ማለት ትሮፒክ ኦፍ ካንሰር እና ካፕሪኮርን ውጭ ከሆነ ኦቨርሄድ አትሆንም ማለት ነው። በሆነ አንግል ስላንት ያደረገች ወይም ኦብሊክ የሆነች ነች ማለት ነው። So the sun is directly overhead at the Tropic of Cancer in June 21. The June solstice ይባላል እዚህ ላይ solstice ማለት ነው። solstice and at the Tropic of Capricorn on December 21. December solstice ይህ ማለት እንግዲህ ምን ማለት ነው? ዲሴምበር ማለት ማን ላይ ነው? ታህሳስ ላይ እና ጁን ስንል ደግሞ ሰኔ 21 አካባቢ ማለት ነው። ስለዚህ ሰኔ አካባቢ ወደ ካንሰር መስመር ትጠጋለች ፀሐይ። ኦኬ ታህሳስ ደግሞ ወደ ካፕሪኮርን መስመር ትሄዳለች ማለት ነው። ስለዚህ በካፕሪኮርን መስመር በአናታችን ላይ የምትሆነው በታህሳስ አካባቢ ነው። በሰኔ ላይ ደግሞ ካንሰር መስመር ላይ ትሆናለች ማለት ነው። ማርች እና ሴፕቴምበር ላይ ደግሞ ማርች እና ያ ማለት መጋቢትና መስከረም ላይ ደግሞ ኢኩኖክስ ይባላል። ኢኩኖክስ the sun is directly overhead at the equator ያ ማለት ምድር ወገብ ላይ የምትሆነው መቼ ነው? ማርች ላይ እና ሴፕቴምበር ላይ ያ ማለት መጋቢትና መስከረም ላይ ፀሐይ በምድር ወገብ ትክክል ትሆናለች። በዚህ ጊዜ ቀኑና ሌሊቱ እኩል ይሆናል። ዲሴምበር 21 ያ ማለት ታህሳስ 21 አካባቢ ደግሞ ወደ ካፕሪኮርን ስትሄድ ያ ማለት ወደ ደቡባዊ ንፍቀ ክበብ ሄደች ማለት ነው። ለሰሜኑ ምን ይሆናል ማለት ነው? ለሰሜኑ ምን ይሆናል? ቀኑ ያጥርና ሌሊቱ ይረዝማል ማለት ነው። ካንሰር ላይ ስትሆን ደግሞ ያ ማለት ሰኔ አካባቢ ላይ ቀኑ ይረዝማል ሌሊቱ ያጥራል ማለት ነው። ብዙ ጊዜ ክረምት ላይ አስተውላችሁ ተሆነ ክረምት ላይ ማለት እንግዲህ ሰኔ ጀምሮ ማለት ነው ቀኑ ረጃጅም ይሆንና ሌሊቱ አጫጭር ይሆናል ማለት ነው። ታህሳስ ላይ ሲሆን ደግሞ ቀኑ አጫጭር ሆኖ ሌሊቱ ረጃጅም ይሆናል ማለት ነው። ስለዚህ ግረ መንገዳችሁን ይህን ነገር እንድትረዱት እፈልጋለሁ። ኢኩኖክስ ስንል ኢኩኖክስ is the moment at which the center of the visible sun is directly above the equator. This occurs on March 21 and September 23. እንግዲህ ኢኩኖክስ ስንል ፀሐይ በምድር ወገብ ትክክል ስትሆን ማለት ነው። ይሄ ማለት መጋቢት 21 በፈረንጆች ማለት ነው። በእኛ ደግሞ መጋቢት 15 ገደማ እና ሴፕቴምበር ወይም መስከረም 15 ገደማ ነው የሚለው ማለት ነው። ስለዚህ እሱን ኢኩኖክስ እንለዋለን። ኢኩኖክስ ሶልስቲስ ምንለው ደግሞ is either on the two time a year when the sun is at its greatest distance from the celestial equator. እንግዲህ ከምድር ወገብ ወደ ሰሜን ወይም ወደ ደቡብ አቅጣጫ ስትርቅ ሶልስቲስ እንለዋለን ማለት ነው። እነዚህ ነገሮች ልትይዙ ይገባል ማለት ነው። ኦኬ ስለዚህ አልቲቲዩድ ይሄን ነው የሚመስለው። ሌላኛው ላቲቲዩድ ማለት ነው። ሌላኛው ደግሞ አልቲቲዩድ ወይም ከፍታ ነው። ሌላኛው ኮንትሮለር ማለት ነው።
air temperature decrease with increase altitude የአየር ሙቀት እንግዲህ የሚቀንሰው ከፍታ በጨመረ ቁጥር ነው። ተቃራኒ ናቸው ወይም ሪቨርስሊ ፕሮፖርሽናል ይባላሉ እነዚህ። ያ ማለት ቴምፕሬቸር ዲክሪዝ የሚያደርገው መቼ ነው? አልቲቲዩድ ከፍታ በጨመረ ቁጥር ቴምፕሬቸር ይቀንሳል። ለምሳሌ ወደ ተራራማ ቦታ ስንሄድ ከፍታ ይጨምራል፣ ሙቀት ይቀንሳል። አይታችሁ ከሆነ ለምሳሌ ማስተውላችሁ ከሆነ ተራራማ አካባቢ በረዶ ይበዛዋል። ለምሳሌ ኢትዮጵያ ላይ ራስ ዳሽን ተራራ አካባቢ ብትሄዱ በረዶ ነው ጫፉ ማለት ነው። እነ ሂማሊያ ተራራዎችን ብትወስዱ ሂማሊያ ጫፉ ላይ በረዶ ነው። ለምን? ከፍታ ሲጨምር ቴምፕሬቸር ይቀንሳል ማለት ነው። አሁንም ከፍታ ሲቀንስ ደግሞ ለምሳሌ በረሃማ ቦታዎችን ላይ ዳሎልን ብትወስዱ አፋር አካባቢ ከፍተኛ የሆነ ሙቀት አለ። ለምን? ከፍታው ዝቅተኛ ስለሆነ ማለት ነው። ስለዚህ ከፍታና ሙቀት ሙቀት ተቃራኒ ናቸው ማለት ነው። The normal decrease of a temperature with a height of 6.4 degrees centigrade per 100 meter. This is known as normal lapse rate ይባላል። ኖርማል lapse rate እንለዋለን። ያ ማለት normal decrease of temperature with a height is 6.4 degrees centigrade per 1000 meter. እንግዲህ በእያንዳንዱ ኪሎ ሜትር ማለት ነው 1000 ሜትር ማለት 1 ኪሎ ሜትር ማለት ነው። በእያንዳንዱ ኪሎ ሜትር የ1.4 ዲግሪ ሴንቲግሬድ ልዩነት አለ ማለት ነው። 1 ኪሎ ሜትር በጨመርን ቁጥር 6.4 ዲግሪ ሴንቲግሬድ ይቀንሳል ማለት ነው። 1 ኪሎ ሜትር በቀነስ ቁጥር 6.4 ዲግሪ ሴንቲግሬድ ምን ይላል? ይጨምራል ማለት ነው። የምን ይባላል? ኖርማል ላፕስ ሬት እንለዋለን። The normal lapse rate is the average rate of or proportion at which the temperature change per unit of latitudinal change ማለት or altitudinal change። ስለዚህ እዚህ ጋር መያዝ ያለብን በ1000 ሜትር ወይም በ1 ኪሎ ሜትር ቼንጅ 6.4 ዲግሪ ሴንቲግሬድ ቼንጅ አለው ወይ ይጨምራል ወይ ይቀንሳል ማለት ነው። ዲፔንዲንግ ኦን ዲ አልቲቲዩድ ወይም ሄቱን መሰረት አድርጎ እንደማለት ነው። ኦኬ ሶስተኛው ደግሞ ምንድነው? ዲስታንስ ፍሮም ዘ ሲ ከባህር ያለ ርቀት እንዴት አድርጎ የአየር ሁኔታን ወይም የአየር አካላትን ይቆጣጠራል። ላንድ ዋርምስ አፕ ኤንድ ኩልስ ዳውን ሞር ኪክሊ ዛን ዘ ሲ። መሬት እንግዲህ ከባህር አንጻር ስናወዳድረው ቀድሞ ይሞቃል ወይም ቀድሞ ይቀዘቅዛል ማለት ነው። ባህር ግን በጣም ዘግይቶ ነው የሚቀዘቅዘው የሚሞቀው። This is because of the transparency of water reflection from the water surface, evaporation, mixing and current in the water ይለናል። እንግዲህ መሬት ቀድሞ ይሞቃል፣ ውሃ ግን አይሞቅም። ለምንድን ነው ካል አንደኛ ውሃማ አካላት ትራንስፓረንት ናቸው። ለምሳሌ ፀሐይ ውሃው ላይ ስታርፍ ትራንስፓረንት አድርጎ ወደ ስር የመሬቱ ክፍል ያ ማለት ውሃው ስር ወዳለው ቦታ ይልከዋል አሳልፎ ማለት ነው። ሁለተኛው ደግሞ ውሃማ አካላት ሪፍሌክት ያደርጋሉ። ለምሳሌ ውሃ ይፈልቃል፣ ውሃ ላይ ፀሐይ ስታርፍ ይፈልቅብናል። ስለዚህ ሙቀቱንም ሪፍሌክት ያደርገዋል። በዛ ምክንያት ቶሎ ብሎ ምን አይልም አይሞቅም ማለት ነው። All these conditions result in a great and more rapid temperature change on land than in the sea. እንግዲህ ይሄ ነገር መሬት ላይ ከፍተኛ የሆነ አየር ለውጥ ስፔሻሊ የሙቀት ለውጥ እንዲኖር ያደርጋል ማለት ነው። ከምን አንጻር? ከባህር አንጻር ማለት ነው። ስለዚህ መሬት ላይ እና ባህር ላይ ያለውን ቴምፕሬቸር ኮንትሮል ማድረግ ቻለ ማለት ነው ዲስታንስ ፍሮም ዘ ሲ። አራተኛ ክላውድ ከቨር ወይም የዳመና ሽፋን። ክላውድ ሪዲዩስ the amount of solar radiation reaching the earth's surface and the amount of radiation reflected from the surface. When there are no cloud, both types of radiation will be at maximum level. እንግዲህ የዳመና ሽፋን መኖሩ ፀሐይ ወደ መሬት እንዳይደርስ ያግደዋል። ወደ መሬት ያረፈውን ደግሞ ተመልሶ ሪፍሌክት እንዳይሆን አፍኖ ይዘዋል። ስለዚህ ቴምፕሬቸሩን ኮንትሮል ማድረግ ቻለ ማለት ነው ክላውድ ከቨር። ኦኬ በዚህ ወይ እንረዳለን። ሌላኛው አምስተኛው ኦሽን ከረንት የውቅያኖስ ሞገድ። ኦሽን ከረንት is a horizontal movement of the ocean water caused by a wind and difference in temperature. እንግዲህ የውቅያኖስ ሞገድ ስንል ውቅያኖስ ላይ ያለው ውሃ ሆሪዞንታሊ ሙቭ ያደርጋል። ሙቭ የሚያደርገው በምን ምክንያት ነው? በንፋስ ምክንያት ወይም በቴምፕሬቸር ለውጥ ምክንያት ነው። አይታችሁት ሆኖ ውሃማ አካል ለምሳሌ ውቅያኖስ ወይም ሐይቅ ምናምን ሞገድ እንደዚህ ሲናወጥ እናያለን።
ስፔሻሊ ውቅያኖስ ማለት ነው። ስለ ውቅያኖስ ሞገድ ስለሆነ እያወራን ያለ ነው። ስለዚህ የሚናወጸው በምን ምክንያት ነው? ውቅያኖስ ላይ ባለው ንፋስ አማካኝነት ውሃውን ሲያንቀሳቅሰው ነው። ብዙ ጊዜ ለምሳሌ ባህር ዳር አካባቢ ያላችሁ ሰዎች ጣናን ማየት ትችላላችሁ። ማታ አካባቢ ለምሳሌ ቀን ላይ ጸጥ ይልና ንፋስ በሌለበት ሰዓት ማታ አካባቢ ላይ ከፍተኛ የሆነ ሞገድ ይመጣል ማለት ነው። ስለዚህ እሱ ምን እንለዋለን? ልክ ኦሽን ከረንት እንደማለት ነው። so it influences climate coastal area. These are two types of ocean current, cold and warm ብለን እንከፍለዋለን በሁለት። cold ocean currents have a cool temperature and low moisture content, whereas warm ocean current have a high temperature and high moisture content. እነዚህ ነገሮች መያዝ አለባችሁ። ኮልድ ኦሽን ከረንት ምን አለው? ኩል የሆነ ቴምፕሬቸር አለው፣ ኮልድ ስለሆነ ኦሽን ከረንቱ። ሎ ሞይስቸር ኮንተንት አለው ኮልድ ከሆነ። ወርም ከሆነስ ወይም ሞቃት ከሆነስ ሃይ የሆነ ቴምፕሬቸር ሃይ የሆነ ሞይስቸር ኮንተንት አለው ማለት ነው። እዚህ ጋር በስዕል ለማየት እንግዲህ ኦሽን ከረንት ኢን ዘ ወርልድ የምንለው ይሄ ነገር ነው። እንደምታዩት ይሄ እንትኑ ኦሽን ከረንት ነው ወይም የውቅያኖስ ሞገድ ነው። ይሄ የምታዩት ቀስቱ ምናምን ነገር ማለት ነው። ሞገዱ እንዴት እንደሚንቀሳቀስ ወይም ውቅያኖሱ እንዴት ሙቭ እንደሚያደርግ ማለት ነው። ሙቭ የሚያደርገው ደግሞ በምን ምክንያት ነው? በቴምፕሬቸር ዲፍረንስ እና በንፋስ አማካኝነት ነው ብለናል። ኦኬ። ስለዚህ በዚህ ዋይ ኤሌመንቶችንም ኮንትሮል የሚያደርጉትንም ምን ማድረግ ያስፈልጋል? መረዳት ያስፈልጋል ማለት ነው። ኦኬ። የመጨረሻ ቶፒክ diurnal and seasonal variation of weather. The temperature of the air changes from time to time. We use words like average and range to indicate the variation. እንግዲህ ቀን ተቀን የአየር ንብረት ይለዋወጣል ብለናል። ስለ ዌዘር እያወራን ስለሆነ ሲዝናል አለ። ሲዝናል ስንል ደግሞ ከወቅት ወቅት ይለያያል። ያ ማለት ወቅት ስንል ለምሳሌ ሰመር አለ፣ ዊንተር አለ፣ ኦተም፣ ስፕሪንግ የሚባሉ አሉ አራት ወቅቶች። ስለዚህ ከወቅት ወቅት ዌዘር ኮንዲሽናችን ይለያያል። አሁን ስለ ክላይሜት አይደለም እያወራን ያለ ነው። ክላይሜት ካል ለ30 እና ከዛ በላይ ለሆነ አመት ስለሆነ ማለት ነው። ዌዘር ስንል ግን ከወቅት ወቅት፣ ከቀን ቀን፣ ከሳምንት ሳምንት፣ ከወር ወር ምንለው ማለት ነው። ሶ እዚህ ላይ እንግዲህ ዴይሊ ወይም diurnal range of temperature የሚል ነገር አለ። It's the difference between the maximum and minimum temperature and day. Daily range of temperature ስንል በቀን ውስጥ ያለው የቴምፕሬቸር ለውጥ ማለት ነው። ያ ማለት የከፍተኛ ቴምፕሬቸር እና የዝቅተኛ ቴምፕሬቸር ልዩነት ምን እንለዋለን? daily range of temperature. Daily average ወይም mean temperature ስንል ደግሞ it's obtained by adding the maximum and minimum temperature of the day and dividing into two. አቬሬጅ ወይም ሚን ካልን ደግሞ ከፍተኛውና ዝቅተኛውን እንደምርና ለሁለት ማካፈል ማለት ነው። ሬንጅ ካልን ግን ከፍተኛው ሲቀነስ ዝቅተኛው ነው የምናደርገው። መንዝሊ ስንል ደግሞ የመንዙን ነው። አሁን ከዴይሊ የሚለየው በ30 ቀን ውስጥ መሆኑን ነው። ስለዚህ መንዝሊ አቬሬጅ ወይም ሚን ቴምፕሬቸር ከሆነ ደግሞ is calculated by adding all daily average temperature. ዴይሊ አቬሬጅ ምንድነው ብለናል? ማክሲመም ሚኒመም፣ የቀኑን ማክሲመም ሚኒመም እየደመር ዴይሊ አቬሬጅ እንሰራና ዜን ዴይሊ አቬሬጆችን ደግሞ እንደምራቸዋለን 30ዎቹን ሁላ ዜን መጨረሻ ላይ አቬሬጅ ስለሆነ ለ30 እናካፍላለን ማለት ነው። ኦኬ። ስለዚህ divide the sum by the number of days of the month። ያ ማለት በእኛ አቆጣጠር እያንዳንዱ ወር 30 ቀን ስላለው ነው። በፈረንጆች ግን የካቲት ለምሳሌ 28 አለው፣ 31 ያለው አለ፣ 30 ያለው አለ። ስለዚህ በነምበር ኦፍ days of a month ዲቫይድ እናደርጋለን ማለት ነው አቬሬጅን ለማግኘት። አኑዋል ማርች ወይም ሬንጅ ኦፍ ቴምፕሬቸር ስንል አኑዋል ማለት አመታዊ ማለት ነው። ሬንጅ ከተባለ ልዩነት ነው። ስለዚህ ማክሲመሙን የወሩን እንግዲህ በአመት ውስጥ ያለው ወር ማክሲመም ቴምፕሬቸር አለ ሲቀነስ ሚኒመም that means the hottest month ላይ ያለው ቴምፕሬቸር ሲቀነስ the coldest month ላይ ያለው ከሆነ አኑዋል ማርች ኦፍ ቴምፕሬቸር ወይም አኑዋል ሬንጅ ኦፍ ቴምፕሬቸር እንላለን። አኑዋል አቬሬጅ ከተባለ ደግሞ is obtained by adding the average monthly temperature divided by the sum of by 12። እንግዲህ አመታዊ አማካኝ ከሆነ የየወሩን እንደምርና
ምን እናደርጋለን? በየወሩ እንግዲህ አማካኛለን ዜን በ12 እናካፍለዋለን እንደማለት ነው። ሌላኛው ቫሪዬሽን ኦፍ ቴምፕሬቸር ኤንድ ሬንፋል ኢን ኢትዮጵያ በሀገራችን ኢትዮጵያ ያለ የቴምፕሬቸር ለውጥ እና የዝናብ ለውጥ። ዲዩሪንግ ሲዝናል ቫሪዬሽን ኦፍ ቴምፕሬቸር ዱሪንግ a winter season of the northern hemisphere ኢትዮጵያ experiences a በጋ ሲዝን። እንግዲህ በዊንተር ወቅት በሰሜኑ ክፍል በጋ እንለዋለን። ኦኬ በጋ ዊንተር ስንል ማለት ነው። during this season they have clear skies. Thus the incoming solar rays are intense. As a result, temperature increase in the daytime. On the other hand, temperature decrease on the night because clear sky. This therefore results a high annual range of temperature. እንግዲህ በሀገራችን ኢትዮጵያ በሰሜኑ ንፍቀ ክበብ ወይም በሰሜኑ የሀገራችን ክፍል በዊንተር በጋ ወቅት ይባላል። በበጋ ወቅት እንግዲህ ዳመና ምን የሚባል ነገር ስለሌለ ቀን ከፍተኛ የሆነ ፀሐይ ያገኛል። ስለዚህ ቀን ከፍተኛ የሆነ ምን አለ ሙቀት አለ ማለት ነው። ሌሊት ደግሞ ዳመናው ክሊር ስለሆነ ወይም ሰማዩ ክሊር ስለሆነ ከፍተኛ የሆነ ቅዝቃዜ አለ። ስለዚህ በዚህ ወቅት ሃይ የሆነ ዲዩሪንግ ሬንጅ ኦፍ ቴምፕሬቸር አለ ማለት ነው። ያ ማለት ከፍተኛ ሙቀት ሲቀነስ የቀኑ ከፍተኛ ሙቀት ሲቀነስ ዝቅተኛ ሙቀቱ ሃይ ይሆናል ወይም ቼንጁ ከፍተኛ ይሆናል ማለት ነው። Every part of Ethiopia experience a vertical ray of sun twice in a year. The first is between April and June and the second is June and September. ስለዚህ ሁለት ጊዜ ቨርቲካል ሰንላይት ታገኛለች ሀገራችን ኢትዮጵያ። ያ ማለት መቼና መቼ? በአፕሪል እና በጁን እንዲሁም ሁለተኛው በጁን እና በሴፕቴምበር ማለት ነው። However, apparent movement of the sun brings about less significant difference between the length of the day and night ይለናል። ስለዚህ በአጠቃላይ እዚህ ላይ ልንረዳው የምንችለው ነገር ምንድን ነው? ዲዩሪንግ ኤንድ ሲዝናል ቫሪዬሽን የምንለው በዋናነት በቀን ውስጥ ያለ የቴምፕሬቸር ለውጥ እንዲሁም በወራት ውስጥ ወይም በወቅቶች ላይ ያለ ምን ማለት ነው? ቴምፕሬቸር ለውጥ። ሶ ምን አለን እዚህ ጋር? as a result there is a regular receipt of solar radiation throughout the year. Therefore, there is low annual range of temperature. low annual range ያልነው ለምንድን ነው? ሬጉላር የሆነ ሰንላይት ስላለ አመቱን በሙሉ። ስለዚህ ለውጡ ዛት ማንች ያ ማለት ሃየር ወይም ሆተስት ማይነስ ኮልደስቱ ሎው ስለሆነ ነው ሎው አኑዋል ሬንጅ ኦፍ ቴምፕሬቸር የምንለው ማለት ነው። ስለዚህ በዚህ ወይ እንረዳለን። ሲዝናል የሚለው ወቅታዊ ደግሞ የዝናብ ልዩነትን ስናይ ዱሪንግ ሰመር ሲዝን ኦፍ ዘ ኖርዘርን ሄሚስፌር ኢትዮጵያ ኤክስፔሪየንስ ሬኒ ሲዝን ወይም ባጭሩ ክረምት ማለት ነው። ሞስት ሃይላንድ ኦፍ ኢትዮጵያ ሪሲቭስ ሰመር ሬን ወይም የክረምት ዝናብ ያገኛሉ። ዘ ሎው ላንድ ኦፍ ዘ ኢትዮጵያን ዱ ኖት ጌት ሰመር ሬን። ኦኬ ዝቅተኛ ቦታዎች ደግሞ ዝቅተኛ የሆነ ዝናብ ያገኛሉ ማለት ነው። In the autumn and spring season, the northern hemisphere, a little rains are experienced in Ethiopia. The southern and southeastern lowland enjoys this rain. The central part and eastern escarpment of the northern western highland gets spring and summer rain. So, an reliable of the northeastern ring of Ethiopia gets winter rain. The western part of Ethiopia experiences all year rainfall. ስለዚህ ላይ ያለው በመቼ ወቅት የኢትዮጵያ እያንዳንዱ ቦታዎች ዝናብ ያገኛሉ። የበጋ ዝናብ የክረምት ዝናብ የሚያገኙ የት ነው? በኦተም ዝናብ የሚያገኙ በስፕሪንግ የሚያገኙ እነማን ናቸው? ሳውዝ ዌስተርን ነው፣ ኖርዝ ኢስተርን ነው ምናምን የሚለው ነገር ነው እዚህ ጋር የተቀመጠው ማለት ነው። ኦኬ ስለዚህ በዛ መልክ እንረዳለን ማለት ነው። ሌላኛው ኢትዮጵያን አግሮክላይሜት ዞን። አግሮክላይሜት ዞን is defined as the land unit represented in terms of major climate and growing period which is climatically suitable for a certain range of crop. የማለት አግሮክላይሜት ዞን ስንል እንግዲህ የአየር ሁኔታውን በመጠቀም ምርት የምናመርትበት ወይም አዝመራ የምናዘምርበት ወይም አግሪካልቸር ላይ ጥሩ ሁኔታ የሚሆንበትን ክላይሜት ነው እያወራን ያለ ነው።
So based on altitude and temperature relationship, there are 5 traditional agro climate zone in Ethiopia. አራት አይነት የአግሮ ክላይሜት ዞኖች እንዳሉ ማወቅ ይኖርብናል። የመጀመሪያው በረሃ ነው። ሁለተኛው ቆላ፣ ጤን ወይና ደጋ፣ ደጋ ኤንድ ውርጭ ብለን በስንት እንከፍላቸዋለን? በአምስት። በረሃ፣ ቆላ፣ ወይና ደጋ፣ ደጋ፣ ውርጭ ብለን ማለት ነው። እዚህ ላይ ያለ ቫሊዩ አለ። ለምሳሌ አልቲቲዩድ ወይም ከፍታ ከ3500 እና ከዛ በላይ ከሆነ ሚን አኑዋል ቴምፕሬቸሩ ከ10 በታች ነው፣ ከ10 ዲግሪ ሴንቲግሬድ በታች። ሎካል እና ግሎባል ደግሞ ግሎባል የራሱ ስያሜ ያለው። ሎካሉ ምን ይባላል? ውርጭ ወይም ቁር ይባላል ከ3500 በላይ ከሆነ። በግሎባል አጠራር ዓለም አቀፍ ደግሞ አልፒን ተብሎ ይጠራል። ከ2300 እስከ 3300 ቴምፕሬቸሩ ከ10 እስከ 15 ዲግሪ ሴንቲግሬድ ነው። ደጋ ይባላል በእኛ አጠራር። በፈረንጆች ወይም በውጭ ደግሞ ወይም ዓለም አቀፈው ምንድነው? ቴምፕሬት ይባላል። ከ1500 እስከ 2300 ሜትር ከፍታ ላይ ያለ ቦታ ደግሞ ከ15 እስከ 20 ዲግሪ ሴንቲግሬድ ይሆናል ቴምፕሬቸሩ። ወይና ደጋ ይባላል በእኛ አጠራር። ሰብትሮፒካል በኢንተርናሽናል ወይም ግሎባል አጠራር። ከ500 እስከ 1500 ሜትር ከፍታ ላይ ያለ ቴምፕሬቸሩ ከ20 እስከ 30 ዲግሪ ሴንቲግሬድ። እንግዲህ ተመልከቱ፣ አልቲቱዱ እየቀነሰ በመጣ ቁጥር ቴምፕሬቸሩ እየጨመረ መጣ። ዜን ቆላ እንለዋለን፣ ትሮፒካል እንደማለት ነው። ከ500 ሜትር በታች ከሆነ ቴምፕሬቸሩ ከ30 ዲግሪ ሴንቲግሬድ በላይ ይሆናል። በረሃ እንደማለት ነው። ዴዘርት ይባላል ማለት ነው በፈረንጆች አጠራር። ኦኬ። ስለዚህ ዘ በረሃ ዞን ኢዝ አ ሎውላንድ ኤሪያ ዊች ሃዝ አ ሆተስት ቴምፕሬቸር። በረሃ የምንለው እንግዲህ ከፍተኛ ሙቀት ያለው ሪጅን። ቆላ ኢዝ ላርጅሊ ሎውላንድ ኤሪያ ዊዝ አ ዋርም ቱ ሆት ሰሚ አራይድ ክላይሜት። ወይና ደጋ ኢዝ ሚድላንድ ዊዝ አ ሞደሬት ክላይሜት። ወይና ደጋ የምንለው ለምሳሌ መካከለኛ የሆነ የአየር ሁኔታ ያለበት ነው። ደጋ ዞን የምንለው ደግሞ ሃይላንድ ኤሪያ ነው ዊዝ ሎው ቴምፕሬቸር። ደጋ ስንል ዝቅተኛ የሆነ ቴምፕሬቸር ያለበት ነው። ውርጭ ካልንስ ውርጭ ዞን ኢዝ ዘ ኮልደስት ኤንድ ሃዝ አ ሃይስት አልቲቲዩድ። ከፍተኛ የሆነ ቦታ የሆነ ወይም ከፍታ ላይ ያለ ዝቅተኛ የሆነ ቴምፕሬቸር ያለው ወይም በጣም ቀዝቃዛ የምንለው ውርጭ እንለዋለን ማለት ነው። ስለዚህ በረሃ፣ ወይና ደጋ፣ ደጋ፣ ቁር ምናምን እያል ለስንት እንከፍላቸዋለን? ለአምስት ማለት ነው። በረሃ፣ ቆላ፣ ወይና ደጋ፣ ደጋ፣ ውርጭ ብለን ማለት ነው። ኦኬ። ስለዚህ ይህን የምንከፍለው ምንም መሰረት አድርገን ነው? ከፍታን ወይም አልቲቲዩድን መሰረት አድርገን ነው ማለት ነው። ስለዚህ በዚህ way እንድትረዱ እፈልጋለሁ ማለት ነው። የዛሬው ክላስ እንግዲህ ይህን ይመስል ነበረ። አጠቃላይ ዩኒቱ ይህን ይመስላል። በሚቀጥለው ክላስ የምንገናኝ እንግዲህ ዩኒት 2 ይሆናል ማለት ነው። ዩኒት 2 ስለምንድን ነው የሚያወራን? ፒፕልስ ኤንድ ሶሾ ኢኮኖሚክ አክቲቪቲ በሚል ቶፒክ ውስጥ የምንገናኝ ይሆናል ማለት ነው። አይ ሆፕ ክሊር እንደሆነላችሁ ተስፋ አደርጋለሁ። ለቻናሉ አዲስ ከሆናችሁ በድጋሚ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ። በጊዜ የሚለቀቁ ቪዲዮዎች ደግሞ እንዲያልፏችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ አክብሮታዊ ግብዣዬ ነው። እኔ እዚህ ጋር ጨረስኩኝ። በሚቀጥለው ቶፒክ እስከምንገናኝ ድረስ ሰላም።